እንዴት ረዋት ሻላለች ያንተኒ ሰማ የግል ምን አንዳት ነው ፈጅ ይገል አንፋ ሚዲያ ላይ ህዝብ ነው የሚያይ አደባባይ ነው የምትወጣው ኦኬ አሶ ኦኬ ኦኬ አሶ ኦኬ ባርከራችላ እኔ አመሰግናለሁ በመጀመሪያ ደረጃ መቀልደው ራሴ ላይ ነው ልጁ አየኝ እንደምታውኝ መላጣ ነኝ ምቀልድ የሚጀምረው ከራስ ነው ብያለሁ ልጁ ታቋለ ለምሳሌ ማን እንደሆነ ታቋለ እዚህ ጋር ስሙን አናነሳው በግንባር መላሰን አውጥታ ነው የምትሄደው አለኝ እቺ እንደ መላስ ቆጥረው ማለት ነው እኔ ደግሞ ብዬ ፎከርኩት ልጁ በጣም ቀጭንና ሹል ነው የሚመስለው ስም አልኩት አንተ የቤት ቁጥር ያለው ጉንዳን ብየዋለሁ መጀመር ትችላለህ ሁለት ህፃናት ያላት ሴትዮ አለች እና አንዱ 10 አመቱ ነው አንዱ ደግሞ 8 አመቱ ነው ወላ ልጆቹ አታቅም እናትዮ ግን በጣም በቃ አስቸጋሪ ናቸው ትምህርት ቤት ውስጥ ኤቭሪ ፋውል ውስጥ እጃቸው አለበት በኋላ ሴትዮዋ ሄደች ወደ ቸርች ቤተክርስቲያን ስትሄድ ሰባኪው ልጆቻችሁ የት እንደሚውሉ ታውቃላችሁ ምናምን ብሎ እንትን አላቸውና ይምጡና ይመከሩ ይላቸዋል ማለት ሰባዎቹ ልጆቹ ጎሽ ቀጥል ከዛ በኋላ ሴትዮዋ ልጆቹን ተራ በተራ ለላካቸው እስቲ ብላ መጀመሪያ የ8 አመቱን ፈላላከች ማለት ነው ዋዳ ቤተ ክርስቲያን አው እሺ አትረብሽኝ እና ወለክ ስትልካቸው ጠዋት ላይ 8 አመቱ ልጅ ሄደና ሰባኪው ቁጭ ብሏል እሱን ፊት ለፊት ላይ ዱቅ አረገው ከዛን ፈጣሪ የት እንዳለ ታቃለ አለው ልጁ ብሎ ማይ ጀመረ ፈጣሪ የት እንዳለ ታቃለ ብሎ እጁን ምናምን አርጎ ፈጣሪት እንዳለ ታቃለሽ አመለጠውና ወደ ቤት ሮጦ ሄደ ማለት ጀ ከዛ ታላቁ እንድምየው ከሳት ተቀጥሯል እቤት ሮጦ ሄደና ታላቁ እንድምየው አንተ ጉዱንናል አለ ፈጣሪ ጠፍቷል መሰለኝ በዚህም የጠረጠሩ ነው በቃ ቀልድ ብለን አንዴ መጣ ነው ወዳጄ ወደ ራሴ ሄዳለሁ ወደ ራሴ ገባለሁ ሰውየው ልጁ ሊጠይቅ ወደ አሜሪካ ሀገር አሜሪካ ይገባል እሺ በለበሰ አይደለም በገባ ነው ከዛ እሺ የልጅ የውን ክፍል የውን ከለታት አንድ ቀን በር ሲከፍቱ አርቲፊሻል ነገር ይያላ የውን ልቃ እሱን ከዛም በኋላ ታንቄ ሞተ ቀወጡት በቃኝ በቃኝ ልጅ አይደለሽም በዚህ ከዛ ልጅ ቁጭ ብላ አባቴ እዚህ ስራ ሩጫ ነው እኛ ይሄን ነገር ያንን ቤት የሰራሁት በዚህ ነው እንደማለት ነው ያለችውና ምንድን ነው ያልኩት ከዛም በኋላ ሹ እንደዛ ነው ማለት አዎ ማለት ከዛም በኋላ ሶፋ ላይ ቁጭ ብሎ የሆነ ቀን ተደወለላቸው ጋሽ አርገት ያው አው ረጅም ጋር አሁን አጠገብ ከማን ጋር ነው ዞሪቹ ሊያን ነገር አይ ካማቼ ጋር ነኝ ካማቼ እንዲ 10 ምናምን ቀልድ ያዘው አንድ አሪፍ አንተን ስለምትደረግ ሚዛን የሆነ ቀልድ አለ ገብቷል እስቲ ቀለል አርግ ይልቀልድልህ እስቲ ቀለል አርግ ቀለል አርግ እስቲ ቀለል ቀለል አርግ ልጁ ማለት ነው ቺኳን የጀነጀናት ነውና ከዛን በቃ ያወራላት መንገድ ላይ ሄደች ይሄው ታቀለሽ አሁን ይሄ ፓርላማው ነው አየሽው በጣም ነው የሚያስጠሉኝ ማለት ነው እዚህ የሚሰበሰቡ ተቀላላ በጣም ነው የሚያስጠሉኝ ምናንስ ልጁ አየችውና አኔን ታቀኛለህ አለችው አላቀሽ አሪ አባቴ ኮ ፓርላማ አፈ ጉባኤ ነው አለችው ማለት ክቡአለ እኔን ታቀኛለሽ አለ አላቀም ስትለው በጣም አሪፍ አለና ሄደ ማለት ነው ታቀዋለህ እሳይታ መስጊድ ያቀዋለው በእኛ ኮንቴክስት አመጡት አይሆን ከታወቀ 0 ነው ሰማ አቡጁክያ ከታወቀ 0 ነው እንኳንም ታወቀ ግን ያስቀር አይ በፓርላማ ምናምን እንትኑ እሺ ሴትዮዋ አሜር እያስጥንትን እያልክ ነው እንዳለወራ እንድጓጓ አርገኝ እንጂ ፊት ነሳኝ እኮ ገና ለገና ያሸንፈኛል ብለ ሴትዮዋ አሜሪካ ሄዱ ገቡ አሜሪካ መከራውን በለዝ እሺ
ሰማ ናይክ ነው ትላለ አሜሪካ ናይክ አረባካቹ ስለ ሀገር ያወራን አይደለም እኮ ስለ ማርክ ነው ምናወራው ይሄ ማርክ ነው ይሄ ማርክ ነው እሺ ከተ አሜሪካ ለታስወጣት ነው ሰው ይስጋ ለኛ አስገባት እኮ እንዴ ለቀልደበት አሜሪካ ገባች ከዛ አሜሪካ ባል ብዙ ብር ብልግናውን ተለማምደውታል ታቃለ በጣም ባለጌዎች ናቸውና ለል ታይወርዳሉ ታጋደ ወደ ታጫው ይዘፍናሉ ዘፈን ብልግናው እንዴ ታርጉመው አራዩ እዚህ ራስ ያሳቀኝ ነው ከዛ ግጦሽ የሆነ ፈረንጅ ይወርድላቸዋል ሴትዮዋ ላይ ማለት ነው ኤዲት ተደርጎ ይቀርብ ተላለ ከዛም በኋላ ይዘፍንላቸዋል የሆነ ፈረንጅ ወርዶ ማለት ነው እስክስታ ወረዱ ተመቻቸው ከዛ ስማ እሱ የዘመረ ሳጀስ ይስተዋ ከታችየ ሲገባ ነው እንዴ ምስቀው እስካሁን የቀለልኩት ገና ቤት የደልስክ ነው እንዴ አንተ ስማ ከዛም በኋላ ይሄ እንትናቸውን ጨርሶ መጡ መዝራናታቸውን እናምን ቫኬሽናቸውን ጨርሶ መጡ ልክ አየር መንገድ ባልዮ ሊቀበል ማለት ነው እና ሚስቱ ሊቀበል ለለለለለለ ይላል ሴትዮዋ ከፍታ የሰው ምላስ ስንት ስራ ይሰራል አንተ እልልበላል እልልታ የመጣው ከዛ ነው እንትን ልንገራት ስለ ሀገራችን ማለት ምር ነው ስለ ሀገራችን ምን ይባላል ቀልድ ነው አይደለም መረጣ ካታጎሪውን ደ ካረንቲሹን ነገር ነው እና ሰውየው ያወራ አሁን የኢትዮጵያ ውስጥ ያለው የስልጣን አሰላለፍ የኢትዮጵያ የስልጣን አሰላለፍ እንዲህ ነው አለ ጎበዝ በትምርታቸው ጎበዝ የሆኑ ተማሪዎች ሜዲሲን ኢንጂነሪንግ ይገቡና ለፍቶ አደር ይሆናሉ አለ ከነሱ አነስ የሚሉት ማኔጅመንት ምናምን ይገቡና እነሱን ያስተዳድራቸዋል አለ ከዛ በኋላ ከነሱ ደግሞ አነስ የሚሉት ከ12ኛ ክፍል ምናምን ያጠናቀቁት ፖለቲሻን ይሆኑና እነሱን ይመራቸዋል አለ አገር መሪው ናቸው ማለት ከዛ በኋላ ደግሞ አሉ ከ10ኛ ክፍል ያቋረጡ ወታደር ይሆናሉ አለ እና ልክ ሰሞኑን ቤተ መንግስት እንደተፈጠረው እነሱን ጓስ ብሏቸዋል ሄደው ማለት ፖለቲካ ያወራ ነው እንዴ የመጨረሻው ግን አለ የመጨረሻው ምንም ያልተማሩት ናቸው ቄስና ነብይ ሆኑና ሁሉንም ይመራቸዋል ማለት ከኔ እነነ እኔ አልነበርኩም ሲቀለድም ሆነ አገባ ጻፍክለት አንድ ለምን ይሄ ኢሽማት ስራአት ያዝ ዴ በልገና ነው ወዳኔ ቀልድ ነው መገባው ሲምበል አንተ አስወጣልኝ ልጅውና ቆይ አሁን ቆይ እሺ ቀጥል እሺ ወዳ ቀልድ ስገባ የደቡብ ሰዎች ናቸው ባልና ሚስት ናቸውና ይመቻቻሉ ነገርየው ላይ አስደሰታት ከዛ ዶክለያ ያው ፈ ማለት አይችልም ፈ ነው የሚሉት እንዳው ሚና ፓቴል ይስራል ፒርፒር ይስራል ፒትፒት ይስራል እት ፕሩት ይስራል ሚና ፓቴል ይስራል ስትሮ እሱ ዝን እንደሆነ ነው እንዳ ፓላክ ሰሪ ያ ፓላክ ሾን ሰሪ ለመጣ ነው ወደን አንዱ እንትን ነው ዛፍ ቆራጭ ነው እና ዛፍ ቆራጭ ነው እንትኑ የዛፍ መቁረጫውን ይዞ ሄዱ ዛፉ ላይ ይወጣ ከስር ውሃ መጥረብ ያተለም የዛፍ መቁረጫ ከመጥረብ መጥረጫውን ይዞ ይገጣ አትረብሸኝ ከዛ በኋላ ልክ ዛፉ ላይ ይወጣ መጥረቢያ ይወድቅበታል ወደ ውሃው ውስጥ ማለት ውሃው በጣም ጥልቅ ነውና ማውጣት እንደማይችል ያቋል ዛም አልቀስ ጀመረ ለከ ማልቀስ ሲጀምር ፈጣሪ መጣ ያው የምባያ የነ ፈጣሪ መጣ ፈጣሪ ከዛ በኋላ ምን ሆነ ነው ሲለው መጥረቢያ ወደቀብኝ አለ
ላውጣል አለና ገባና የ ይሄ ከብር የተሰራ መጥረቢያ ይዞለት ወጣ። ይሄ አንተ ነው አለው። አይ አይደለም አለው። ገባሁን መጋዝ በለው። እሺ ከዛ የወርቅ ይዞለት ወጣ። ይሄ አንተ ነው? አረ አይደለም። ገባና አሁንም የራሱን ይዞለት ወጣ። ይሄ አንተ ነው ሲል አው ፈጣሪ ይሄ እኔ ነው አለ። ከዛ በኋላ አንተ በጣም ታማኝ ሰው አለና ሶስቱም ይገባሉ ብሎ ሶስቱንም ሰጠው። ደረጃጅም ቀልድ ነው የሚቀልደው። ከዛ ልክ እንደዛ ካረገ በስንተኛው ቀን ሌላ ዛፍ ሊቆርጥ ሲሄድ እንደዚሁ ዛው ውሃ ዳር ሚስቱን ይዟት ይሄዳል ማለት ነው። ልክ ሚስቱን ይዟት ሄዶ ሳት ብላ እሷ ገባች ውሃ ውስጥ። ስትገባ አሁንም ቆሞ ማልቀስ ጀመረ። መዋኘት አይችልም። ፈጣሪ መጣ እንባያል። ልክ መጣና ምን ሆነ ነው የምታለቅሰው? ፈጣሪው ሚስቴ ሰመጠችብኝ አሃለና ልክ ገባለትና ሲወጣ እጽዮትን ይዟታል። እቺ ናት ሚስት ሲላል እጽዮት አክተሮ ከዛ አተ ውሸታ ምን ሆነ ነው እቺ ነው ሚስቴ የምትለው ሲለው አይ ፈጣሪ ወይ አይደለችም ካልኩ ድጋሚ ስገባ ሰላም ተስፋዬን ይዛትወታለሁ ድጋሚ ስገባ ሚስቴን ይዛትወታለሁ እኔ ደህና ነኝ ሶስቱን ማስተዳደር አልችልም። በአንታርክቲካ በኩል ትመጣለህ ወይ? እኔ ሰማይ አይገባም እንዳታስበሉኝ አደራችሁ። የመጨረሻ ቀልዴን ተሸራሙቼ እቀልዳለሁ። እያዝልኝ እያዝልኝ። ሰውየው ጠበቃ በሙድ ውስጥ ገብነ ሰማኝ እያናደርከኝ ነው። ጻፈልኝ ይመዝገብ ነጥባቸው። ሰውየው ጠበቃ ነው እና ለ27 ዓመት ኬዝ ያዘገያል መረረው። በቃ 27 የሆነው በምክንያት ነው። ሰራረፍ አታነካካኝ ብያለሁ። ከዛ የሆነ ልጅ አለው ተረብ አያሱ የሆነ ልጅ አለው እድሜው 27 ዓመት ነው ልጁ ማለት ነው። ከዛም በኋላ አባዬስኪ የሆነ ኬዝ አለ 27 ዓመት የዘገየብ ኬዝ እሱ ለምን እኔ አልጨርሰልን ብሎ ኬዙን ይዞበት ይሄዳል። ከዛ ሸነፎ መጣ ጉድ አለ። በቃ መንገድ ላይ የነጠረ ቂጡን በካልቾ እየመታ ወደ አባትየው ጋ ገባና አባትየው ሶፋ ላይ ቁጭ ብሏል። አባዬ ነው ለ27 ዓመት ያዘገየውን ኬዝ እኔ አሸነፍኩት ሲለው ምን አባ እንደምትበላና ያለናል። ለካ የዘገየው ቁማር ነው አቡቹ። ነጋ አው ታውቃለህ። ዳኞች ቀዱ እንዲገባችሁ እንማጠናለን። አሜን።